ሰላም ጤና ይስጥልን የተከበራችሁ የሐሊታ አንድ ቤተሰቦች እንደምን አላችሁ እነሆ ከዛሬ ጀምሮ ለተወሰኑ ቀናት ተቋርጦ የነበረው የሐሊታ አንድ የአማርኛ ዜናችን ወደ እናንተ መድረሱን እነሆ ይቀጥላል በአዳዲስ ፈጣንና ታማኝ መረጃዎች ወደ እናንተ ውድ ተመልካቶቻችን ተመልካቾቻችን በመመለሳችን ታላቅ ደስታ የሚፈጥርልን ሲሆን እናንተም ለዝግጅቶቻችን መሳካት እንደ ጊዜው በሐሳብ አሴቶቻችሁ ከኛ ጋር ተሆኑ ዘንድ የዘወትር የአክብሮት ግብዣችን ነው የተከበራችሁ አርማሽ ተመልካቾቻችን እግረ መንገዳችሁን ሐሊት አንድን ላይክ ሼር ሰብስክራይብ እያደረጋችሁ ቤተሰብ እንድትሆኑ በድጋሚ በአክብሮት እንጋብዛችኋለን የዛሬው ልዩ ጥንክራችን የሚሆነው የአፍሪካ ህብረትን ይመለከታል የአፍሪካ ህብረት ሳይጋበዙ ጉባኤውን ለመሳተፍ የሚመጡ ሀገራትን እንደ አዲስ አስተንግቋል ጉዳዩ በዓለም አቀፍ መገናኛ ብዙሃን አነጋጋሪም ሆኗል የአፍሪካ ህብረት ከ 0 በላይ የዓለም ሀገራትን የታዛቢነት ፈቃድ እንደሰጠ ይታወቃል ህብረቱ ባሳለፍነው ዓመት የእስራኤል ሉካንን ከመሰብሰቢያ አዳራሽ ውስጥ ማባረሩ የሚታወስ ነው የአፍሪካ ህብረት ሳይጋበዙ ጉባኤውን ለመሳተፍ የሚመጡ ባለስልጣናትን ከወዲው አስጠንቅቋል ታዲያ ከዚህ ቀደም የኤርትራ ባለስልጣናት በተለይም የኤርትራው ፕሬዝዳንት ፕሬዝዳንት ኢሳያስ አፈወርቂ ተመሳሳየውን ሀሳብ ሲሰነዘሩ እንደነበር የሚታወቅ ነው በአፍሪካ ስብሰባዎች በአፍሪካ ችግሮች አፍሪካዊ መፍትሄ እንዲሰጣቸው ፕሬዝዳንት ኢሳያስ አፈወርቂ በተደጋጋሚ ሲጎተጉቱና ምክር ሲያቀርቡ ነበር እንደው በዛሬው ትንታኔያችን ኤርትራ ባትኖር የአፍሪካ ቀንድ ምን ይመስል ነበር ስንልም ከወዲው ጉዳዩን በጥልቀት የምንዳስሰው ይሆናል ሰላም ለሀገራችን ሰላም ለመላው አፍሪካችንና ሰላም ለመላው ኤርትራውያን እያልን ትንታኔያችንን እንድታደምጡት በድጋሚ የጋበዝናችሁ መልካም ቆይታ የአፍሪካ ህብረት ሳይጋበዙ ጉባኤውን ለመሳተፍ የሚመጡ ሀገራትን ከወዲው አስጠንቅቋል ህብረቱ ባሳለፍነው ዓመት የእስራኤል ልውካንን ከመሰብሰቢያ አዳራሽ ውስጥ ማባረሩ የሚታወስ ነው የአፍሪካ ህብረት ሳይጋበዙ ጉባኤውን ለመሳተፍ የሚመጡ ሰዎችን አስጠንቅቋል የአፍሪካ ህብረት አባል አገራት ውጭ ጉዳይ ሚኒስትሮች የሚሳተፉበት 44ተኛው የአፍሪካ ህብረት ስራ አስፈጻሚዎች ምክር ቤት ስብሰባ በአዲስ አበባ በመካሄድ ላይ ነው የህብረቱ የመሪዎች ጉባኤ ደግሞ የፊታችን ቅዳሜና እሁድ የሚካሄድ ሲሆን በዚህ ጉባኤ ላይ ለመሳተፍ ለሚመጡ ታዛቢ ሀገራት ከወዲው ማስጠንቀቂያ አውጥቷል ህብረቱ ባወጣው መግለጫ በታዛቢነት እንዲሳተፉ ከተጋበዙ ሀገራትና ተቋማት ውጪ የሚመጡ ተሳታፊዎችን እንደማያስተናግድ ከወዲው አስጠንቅቋል 37ተኛው የህብረቱ መሪዎችና 44ተኛው የህብረቱ ስራ አስፈጻሚ ምክር ቤት ጉባኤን በታዛቢነት እንዲሳተፉ ከተፈቀደላቸው ሀገራትና ተቋማት ውጪ እንዳይመጡና ፍቃድ የተሰጣቸው ደግሞ ከአንድ ተወካይ በላይ እንዳይመጡ ሲልም ህብረቱ እንዲሁ አሳስቧል ከዚህ በፊት በአፍሪካ ህብረት ጉባኤዎች ላይ በታዛቢነት እንዲሳተፉ ፍቃድ የተሰጣቸው ሀገራትና ተቋማትም ፍቃዳቸውን እንዲያድሱ ሲልም ጥሪ አቅርቧል ከአንድ ዓመት በፊት በተካሄደው 4 ተኛው የአፍሪካ መሪዎች ጉባኤ ላይ እስራኤል በዚህ ጉባኤ ላይ እንድትሳተፍ ፍቃድ አልተሰጣትም በሚል በወቅቱ ቴላቪቭን ወክለው በጉባኤ ላይ እንዲሳተፉ የነበሩት የአፍሪካ ጉዳዮች ምክትል ሚኒስትር አምባሳደር ሳሮን ገብስ ከስብሰባው አዳራሽ በጸጥታ ኃይሎች መባረራቸው የሚታወስ ነው የእስራኤል የውጭ ጉዳይ ሚኒስትር በወቅቱ ባወጣው መግለጫ እንዳስታወቀው የእስራኤል ውካም ቡድን በአዲስ አበባ በተካሄደው የአፍሪካ ህብረት የመሪዎች ጉባኤ የመክፈቻ ስነስርዓት አልተሳተፈም እስራኤል ይህን ያደረጉት ደቡብ አፍሪካና አልጄሪያ ናቸው ስትል የወቀሰች ሲሆን ሚኒስትሩ በመግለጫው ይህ ክስተት እጅግ አደገኛ ነው እስራኤል የአፍሪካ ህብረት እንደ አልጄሪያና ደቡብ አፍሪካ ባሉ ሀገራት እጅ ወደ ታጋችነት መቀየሩ አሳዛኝ ነው ስትል ክስተቱን ተችታለች አፍሪካ ህብረት ከ በላይ የዓለም ሀገራትን በህብረቱ የመሪዎች ጉባኤ ላይ በታዛቢነት እንዲሳተፉ ፍቃድ የሰጠ ሲሆን ከ በላይ ዓለም አቀፍ ተቋማትም በተመሳሳይ በታዛቢነት በየአመቱ ይሳጠፋሉ አሜሪካ የአውሮፓ ህብረት ዩኬ ፈረንሳይ ቻይና ካናዳ ብራዚል ጀርመን ህንድና ሌሎች ሀገራት የህብረቱ ጉባኤዎች በታዛቢነት እንዲሳጠፉ ፍቃድ ከተሰጣቸው ሀገራት መካከል ዋነኞቹ ናቸው የተከበራችሁ አርማሽ ተመልካቾቻችን በተለያዩ የአፍሪካ ስብሰባዎች ለምሳሌ ኢጋደን ተከትሎ የኤርትራ መንግስት በተደጋጋሚ የአፍሪካ ችግሮችን በአፍሪካውያን ይፈቱ ሲል እንዲሁ የተለያዩ ማሳሰቢያዎችንና ማስጠንቀቂያዎችን ሲያወጡ እንመለከታለን ታዲያ አሁን ላይ የአፍሪካ መሪዎችም የኤርትራን ሐሳብ ይዘው ብቅ እያሉ ይገኛሉ እንደው ኤርትራ ባትኖር የአፍሪካ ቀንድ ምን ይመስል ነበረ ስንል የተወሰነ ሐሳቦችና እንሰዝርላችሁ የአፍሪካ ቀንድ ውጥረት ቀውስና ሌሎች በርካታ ችግሮች የማያጣው ቀጠና ነው ሀገራቱ እርስ በእርስ መጋጨት መለያቸው እስከ መሆን ደርሷል በውስጥ ጉዳዮቻቸው ይታመሳሉ የውጭ ኃይሎችን አጀንዳ ያስፈጽማሉ በቀጠናው ጂኦፖለቲክስ የረጅም ጊዜ ልምድ ያላቸው ተንታኞች እንደሚሉት በአፍሪካ ቀንድ ከሚፈሰው ከእያንዳንዱ ጠብታ ደም ጀርባ ስውር እጆች እንዳሉ ይናገራሉ በዚህም ኤርትራ የምትባል ሀገርና ፕሬዝዳንት ኢሳያ ሳፎወርቂ የሚባል መሪ ባይኖር ኖሮ አሁን የሚታየው ቀጠና ከዚህም ይብስ ይሆን ነበር ሲሉ ይናገራሉ የተከበራችሁ አርማሽ ተመልካቾቻችን በአለማችን መረጋጋታቸው በቀላሉ ሊናጋባቸው ከሚችሉ ቀጠናዎች መካከል አንዱ የአፍሪካ ቀንድ መሆኑን ፈንድ ፎር ፒስ የተባለው ተቋም እንዲሁ ገልጾ ነበረ እንደ ተቋሙ ከሆነ መረጋጋት ከራቃቸው የዓለማችን ቀዳሚ ሀገራት መካከል አንዷ መገኘዋ የአፍሪካ ቀንድ የሆነችው ሶማሊያ ነች የአፍሪካ ቀንድ በመቶ ሺዎች የሚቆጠሩ ሰዎች የሚያልቁባቸውን ጦርነቶች የሚያስተናግድ ቀጠና ነው በአንጻሩ የተቋሙ ሪፖርት አጢነው አስቴት ሰጡ የቀጠናው የፖለቲካ ጥንታኞች የሁሉም ችግር ምንጭ የምዕራባውያንና የአንዳንድ አረብ ሀገራት ስውርጅ መሆኑ ገልጸው ኤርትራ የምትባል ጠንካራ ሀገረ መንግስት ያላት ሀገር በቀጠናው ባትኖር ሀገራቱ መፈራረስ ጭምር እጣፈንታቸው ይሆን ነበር ሲሉ ምልከታቸውን ያስቀምጣሉ። በዜጎች ቁጭ ጥሰት ስማቸው በክፉ የሚነሱ ሀገራት መሪዎች መገኛ ከሆኑ አካባቢዎች መካከልም አንዱ የአፍሪካ ቀንድ እንደሆነ ምንም አያጠያይቅም ይህ ምንም እንኳን በአመዛኙ በምዕራባውያን ሚዲያዎች የሚደረግ ስም ማጥፋት ቢሆንም በአንጻሩ ግን እውነትነትም አለው ይላሉ ይህ ቀጠና ውጥረት የማያጣው በሀገራት ውስጣዊ ጉዳይ ብቻ ሳይሆን በሀገራቱ መካከል የእርስ በርስ ግንኙነት መሻከር የሚፈጠርም ናቸው ከሰሞኑ እንኳን በመቶ ሺዎች የሚቆጠሩ ዜጎችን ህይወት ከቀጠፈውና በቢሊዮን ዶላር የሚገመት ትብረት ከወደመው የእርስ በርስ ጦርነት ያላጋገመችው ኢትዮጵያ በቀጠናዊ ጉዳዮች ሌላ ውጥረት ውስጥ እንደገባች ይታወቃል። የአዲስ አበባ የባህር ብር ፍላጎት ከሞቃዲሾ ጋር እነሆ ቁርሾችን እንደፈጠረ የሚታወቅ ነው። አዲስ አበባ ለምታገኘው የባህር ጠረፍ በምላሹ ለሀርጌሳ የሀገርነት ዕውቅና እንደምትሰጥ ስምምነቱ ላይ መገለጹ ሶማሊያን በቅርቡ አስቆጥቶ እንደነበር የሚታወስ ነው። የሀገሪቱ መሪዎች ሉዓላዊነታችን ተጥሷል በማለት ዜጎችን ለጦርነት ተዘጋጁ እስከ ማለት ደርሰው እንደነበር የሚታወስ ነው ለበርካታ ዓመታት በእርስ በርስ ጦርነት ውስጥ የቆየችውና በጽንፈኛ ቡድኖች ስትታመስ የኖረችው ሶማሊያ ከኢትዮጵያ ተጋርጦብኛል ላለችው ወረራ ድጋፍ ለማግኘትም ፊቷን በቀጠናው ወደሚገኙ ሀገራት አዙራ እንደነበር የሚታወስ ነው የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ወደ አስመራ ተጉዘው ከፕሬዝዳንት ኢሳያስ ጋር መክረው እንደነበር የቅርብት ነው ከዚያም በፕሬዝዳንት አብዱል ፈታል ግብዣ ወደ ካይሮ ካቀኑ በኋላ ከግብጽ የጥበቃ ማረጋገጫም ተሰጥቷቸውም ነበር በአስመራ ቆይታቸው ግን ሰላማዊ መፍቴ እንዲያፈላልጉ በመነጋገር ላይ የተመሰረተ የችግር አፈታት ዘዴን እንዲከተሉ ብቻ ነበር ምክር የተሰጣቸው ደግሞ ኤርትራ ለቀጠናው ያላትን ለሰላም የምከፍለውን ቁርጠኝነትና ዋጋ በደንብ ያመላከተ ነበረ በእንደዚህ አይነት አንዱ ሌላኛውን ለማጥቀስ ሲል ከቀጠናው ሀገራት ጋር በሚፈጥረው ጥምረት ቀጠናው ሲታመስ ቆይቷል የቀጠናው ስትራቴጂክ ቦታና ለበርካታ ጉዳዮች ምቹ የሆነችው ኤርትራ የሚዋልል መንግስት ቢኖራት ኖሮ የቀጠናው ችግር ከዚህ በላይ ይባባስ ነበረ ሲሉ ተንታኞች ኤርትራን እያሞካሹና እያደነቁ ይናገራሉ በእርስ በእርስ ጦርነት ውስጥ ለሶስት አስርት የቆየችው እስላማዊ ቡድን ጋር እየተዋጋች ያለችውና ሰባይ ቀውስ የማይለያት ሌላኛዋ የቀጠናው ሀገር ሶማሊያ ሰሞነኛው የኢትዮጵያና የሶማሊላንድ ስምምነት ሌላ ራስ መታት ሆኖባት እንደነበር የሚታወስ ነው ታዲያ የአልሸባብ እንቅስቃሴ ብራሶ አቅም ተስኗት የጎረቤት ሀገራት ወታደሮችን ወደ ድንበሯ አዝልቃ ለማስገባት የተገደደችው ሀገረ መሪዎች ስምምነቱን ተከትሎ የተፈጠረው ውጥረት በኃይል ለመፍታት የጦርነት ቅስቀሳም ሲያደርጉም በቅርቡ ሰምተን ነበረ የተባበሩት መንግስታት ድርጅት ከ187 ሚሊየን አጠቃላይ የሶማሊያ ህዝብ 83 ሚሊየን የሚሆኑት እርዳታ ጠባቂዎች ናቸው ይላል እድሜያቸው ከ5 ዓመት በታች ሆኑ 15 ሚሊየን የሶማሊያ ታዳጊዎች ደግሞ የምግብ እጥረት ያለባቸው ናቸው ከሰብአዊ ቀውስና የጸጥታ ችግር በተጨማሪ በሶማሊያ ፖለቲካ ውስጥ ቀዳሚ የሆነው የሶማሊላንድ ጉዳይ የሀገሪቱን አንድነት የሚፈታተን ተደርጎ ይወሰዳል ይላሉ ታዲያ ሶማሊላንድ ከኢትዮጵያ ጋር የደረሰችው ስምምነት እንደ ሀገር ከአዲስ አበባ አውቅና እንደሚያስገኝላት መገለጹ በሶማሊያ ፖለቲካ ውስጥ ሌላ ትኩሳት ሆኖ እንደነበር የሚታወስ ነው ከዚህ ተጨማሪ ሶማሊያ በደቡብ ምዕራብ በኩል ከምታዋስናት ኬንያ ጋር የሚያወዛግባት የባህር አካል ይገባኛል ጉዳይ እስካሁን ድረስ እንዳልተቋጨ ይታወቃል በተፈጥሮ ጋዝና ነዳጅ የበለጸገ ነው ተብሎ በሚታሰበውና 100 ሺህ ኪሎ ሜትር በሚሰፋው የህንደ ውቅያኖስ ላይ የሚገኘው የውሃ አካል የይገባኛል ጭቅጭቅ የሁለቱን አገራት ዲፕሎማሲያዊ ግንኙነት አሻክሮ እንደቆየ የሚታወስ ነው ምንም እንኳን የተባበሩት መንግስታት በአብዛኛው ለሶማሊያ ያደላ ውሳኔ አስተላልፏል ብሎ ኬንያ ውሳኔውን ሙሉ ለሙሉ ውርቅ ብታደርግም የሁለቱ ሀገራት ውዝግብ ዛሬም ድረስ እንደቀጠለ ነው ይላሉ በሶማሊያ የስካውን ጉዞ እንደ ሀገር በመቆየት እንደ መንግስትም ህልውናው አስተማማኝ መሆኑ እንዲሁ አጠራጣሪ ነው ሲሉ በርካቶች እንዲሁ ስጋታቸውን ይገልጻሉ ወደ ሱዳን ስናልፍ በአንድ ወቅት በኦማር አልበሽር ጠንካራ ክንድ የነበረችው ሱዳን በምዕራብ የሀገሪቱ ክፍል በነበረው የዳርፉር ጦርነት ስሟ በመጥፎ ቢነሳም አንጻራዊ መረጋጋት የነበራት ሀገር ነበረች ዛሬ ግን በምን ሁኔታ ላይ እንደምትገኝ ሁላችንም የምናውቀው ጉዳይ ነው ታዲያ የኢጋድ እንዲሁም የአፍሪካ ህብረትና ሌሎች የአፍሪካውያን ስብሰባዎች በአፍሪካውያን ብቻ እንዲደረጉና አፍሪካውያን ችግሮቻቸውን በአፍሪካ እንዲፈቱ ፕሬዝዳንት ኢሳያስ አፎወርቄና በርካታ የአፍሪካ መሪዎች ምክር እያቀረቡ ይገኛሉ አፍሪካውያን የራሳቸውን ችግር በራሳቸው የሚፈቱበት ጊዜ ሩቅ አይደለም ሰላም ፍቅር አንድነት ለአፍሪካችን እያለን ትንታኔያችን በዚያ በቀን ከቀሪ ፕሮግራሞቻችን ጋር ጠና አይስጥልም በድጋሚ